ሰላም ወደ አዲስ ፋክት ቤተሰቦች የታሳሳሰር 2013 ዓ.ም ተምረት ለታይ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም ጀምራለን። አብራችሁ የብልጽግና ፓርቲ ማዕከላዊ ኮሚቴ ስብሰባውን ሲጨርስ ባወጣው መግለጫ ላይ የቦታው ስለሚነሱ የማንነት ጥያቄዎችን በተመለከተ ውሳኔ አሳልፏል። ለመሆኑ ፓርቲው ምን ወሰነ የሚለውን እንዲሁም የፓርቲው አመራሮችን ከመላዩ መለለሶች እንዲታቀቡ ስለማሳሰቡና በሌሎች ጉዳዮች ላይ ስላሳለፈው ውሳኔ በዝርዝር እንነግራችኋለን። የኢህአዴግ ሰራዊት ሀገሪቷን ሲቆጣጠር በጣሊያን ኤምባሲ መኖር የጀመሩት የቀድሞ የደርግ አመራሮች ላይ የተወሰነው የሞት ፍርድ በፕሬዝዳንት ሳሎርቆ ደሌላ ውሳኔ መቀየሩ ተሰምቷል። ለበርካታ አመታት በጣሊያን ኤምባሲ የኖሩት ባለስልጣናት ምን ሊደረጉ ነው ለሚለው ምላሽ ይዘናል። በኢትዮጵያ አየር መንገድ ስር ያለ አንድ ማህበር በፍርድ ቤት ታግዷል የሚል መረጃ ተሰምቷል። እግዱ ምንን የተመለከተና ለምን የሚለውና ተያዥ ጉዳዮችን የሚዳስስ ዘገባ ይዘናል። የኦነግ ለሁለት መከፈልን በተመለከተ ውሳኔ እንዲሰጥ ሲጠበቅ የነበረው የኢትዮጵያ ምርጫ ቦርድ ያልተጠበቀ ውሳኔ መወሰኑ ተሰምቷል። ውሳኔውን ተከትሎም የወጡ ተያዥ ጉዳዮችን እንመለከታለን። ትግራይ ክልል አሁን ላይ 95% ህግና ስርዓት እየተተገበረ ነው የሚል መረጃ ከወደ ክልሉ ተሰምቷል። ይህ ማለት ምን ማለት ነው? እንዲያለውስ ማን ነው? በዝርዝር እንመለስበታለን። መከላከያ የሰራውን ገድል ለመተረክ የዩነታ ታሪክ ተራኪነት ሙያን ይጠይቃል። ይህንን ድንቅ ኢትዮጵያዊ ታሪክ ልቅም አድርጎ ለመሰነድ እንደ ገድሉ ከፍ ያለ ውቀት እንደሚያስፈልግ ነው የተገለጸው። ለመሆኑ እንዲያለው ማን ነው? በዝርዝርስ ምን አለ? እንመለስበታለን። ድታዳሚያን ከላይ ሰማችኋቸውን አርስተ ዜናዎች በዝርዝር እንመለከታለን። አብራችሁን ስለምትቆዩ እናመሰግናለን። ፕሬዝዳንት ሳህለወርቅ ዘውዴ የቀድሞ የደርግ ባለስልጣኖችን የሞት ፍርድ ወደ እድሜ ልክ እስራት እንዲሻሻል ወስነዋል ተባለ። ጠቅላይ አቃቤ ሕግ በየግማሽ ዓመቱ የአመት ፍርድ የተወሰነባቸውን ሰዎች ዝርዝር ለርዕሰ ብሔር የሚልክበት አሰራር እንዳለ ይታወቃል። በአሁኑ ሰዓት ኢትዮጵያ ውስጥ 241 የሞት ፍርድ የተፈረደባቸው ሰዎች አሉም ተብሏል። ፕሬዝዳንቷ በዚህ ዙር የቅጣት ማሻሻያ ካጸደቁላቸው ሰዎች መካከል የቀድሞ የደርግ ባለስልጣኖች የነበሩት ኮሎኔል ብርሃኑ ባየና ሌተናል ጄኔራል አዲስ ተድላ ይገኙበታል። የኢህአዴግ ሰራዊት ሀገሪቱን ሲቆጣጠር ጣሊያን ኤምባሲ መኖር የጀመሩት የቀድሞ የውጭ ጉዳይ ሚኒስትር ኮሎኔል ብርሃኑና የቀድሞ ኢታማዦር ሹም ሌተናል ጄኔራል አዲስ በደርግ ጊዜ ለተገደሉ ሰዎች ተጠያቂ ሆነው በሌሉበት የሞት ፍርድ ተፈርዶባቸው ነበር። ፕሬዝዳንቷ የቅጣት ማሻሻያ ደብዳቤውን ከአንድ ወር በፊት መፈረማቸውን የፕሬዝዳንት ጽህፈት ቤት ፕሮቶኮልና ኮሚኒኬሽን ዳይሬክተር ፍቃዱ ሰቦቃን ጠቅሶ ፎርቹን ጋዜጣ ዘግቧል። አሁን ላይ ያለችው ትግራይ የአምባገነኑ ጁንታ እንቅስቃሴ እምብዛም የማይታይባት 95% ህግና ስርዓት የተተገበረባት መሆኗን የትግራይ ጊዜያዊ መንግስት ከፍተኛ አመራር የሆኑት አቶ ሌላ ኃይለማርያም ተናገሩ። የህወሓት ጁንታ ከአሁን በኋላ እንደማይመለስና ለመጨረሻ ጊዜ ወደ ገሃነም መውረዱን በመገንዘብም ደጋፊዎቹና አባሎቹ ወደ ህዝባቸው ተመልሰው ሰላማዊ ኑሯቸውን እንዲመሰርቱና በጋራ አገር ግንባታ ውስጥ እንዲሳተፉም ጥሪ አቅርበዋል። አቶ ሌላ ከአዲስ ዘመን ጋዜጣ ጋር በነበራቸው ቆይታ አሁን ትግራይ በአጠቃላይ 95% ህግና ስርዓት የተገበረ ባቱን አለች። የአምባገነኑ ጁንታ እንቅስቃሴ የሚታይበት ሁኔታ ብዙም የለም። አውሮፕላንን ጨምሮ ትራንስፖርት ከጫፍ እስከ ጫፍ ይንቀሳቀሳል። መብራት እስከ አዲግራት እየሰራ ሲሆን በዚህ ሳምንት አድዋና አክሱም ይገባል። አብዛኛው ከተሞችም መብራት ያገኛሉ። የውሃና የኔትወርክ አገልግሎትም እየተዳረሱ ነው ብለዋል። በሚቀጥለው ሳምንትም የባንክ አገልግሎት በሰፊው ይጀምራል ነው ያሉትም። መቀሌም በጥሩ እንቅስቃሴ ውስጥ ነው ያለችው። ወደ ቀደመ መልኳ ተቀይራለች። የመንግስት ተቋማት አገልግሎት እንዲሰጡ ከማድረግ አንጻር 100% እንዲከፈቱ ተደርጓል። በሰላማዊ መንገድ የሚንቀሳቀሰው ሁሉም ሰው ወደ ስራ ገብተው ገብቷል ነው ያሉትም። ጥሪውን ተቀብለው ወደ ስራ ያልገቡ ሰራተኞች ላይ በአገሪቱ ህግ መሰረት እርምጃ ይወሰዳል። ይህ ደግሞ የተሾሙ ካቢኔዎች ኃላፊነት ነው። ትጥቅን የማስፈታት እንቅስቃሴውን በጥሩ ሁኔታ እየተካሄደ ይገኛል። ታጥቆ የነበረው ትጥቅ በየቦታው እየፈታ ነው ብለዋል። ምርጫ ቦርድ የኦነግ ፓርቲ ሊቀመንበርና ስራ አስፈጻሚዎች ህጋዊ የድርጅቱ አካሉ ነው በነበሩበት እንዲቀጥሉ ወሰነም። የኢትዮጵያ ብሔራዊ ምርጫ ቦርድ ለሁለት በተከፈሉት የኦሮሞ ነጻነት ግንባር አመራር አካላት የቀረበለትን አቤቱታና የአመራርና የአስፈጻሚ አባል እገዳ ውድቅ አድርጓል። ቦርዱ በድርጅቱ ምክትል ሰብሳቢ አቶ አራርሶ ቢቄላ ፊርማ የተላከለት የድርጅቱ ሊቀመንበር የታገዱበት ስብሰባ የሚጠቀመውን 2/3 ምልዓተ ጉባኤ አላሟላም በሚል ውሳኔው ህጋዊ ተቀባይነት የለውም ብሏል። በአቶ ዳውድ ፊርማ የተከናወነውና የብሔራዊ
የብሔራዊ ምክር ቤት ውሳኔ ነው ተብሎ ለቦርዱ የቀረበው የፓርቲው ምክትል ሊቀመንበር የስራ አስፈጻሚ ኮሚቴ አባላት እንዲሁም የማዕከላዊ ኮሚቴ አባላትን እስከሚቀጥለው የድርጅቱ ጠቅላላ ጉባኤ ድረስ ከኃላፊነታቸው ታግደው እንዲቆዩ የተወሰነው ውሳኔ ደግሞ ስብሰባው በትክክል መካሄዱን የሚያሳይ ቃለ ጉባኤ የሌለው ነው በማለትም ጥሎታል። በዚህ መሰረት የፓርቲው ሊቀመንበርም ሆነ በሊቀመንበሩ ታግደው የተባሉት ስራ አስፈጻሚዎች ህጋዊ የድርጅቱ አካሉ ነው እንደሚቀጥሉም ገልጿል። ሁለቱም ወገኖች የሚገኙበት የመጀመሪያ ስብሰባዎችም በቦርዱ ስብሰባ አዳራሽ እንዲከናወንም ቦርዱ ወስኗል። በኢትዮጵያ አየር መንገድ በአቶ ተሊላ ደረሳ የሚመራው የሰራተኛ ማህበር ሰራተኛውን ወክሎ ከየትኛውም አካል ጋር እንዳይደራደር በፍርድ ቤት ታገደ። የሰራተኛና ማህበራዊ ጉዳይ ሚኒስትር አቶ ተሊላ ለሚመሩት የሰራተኛ ማህበር የ50+1 ዕውቅና ሰርተፍኬት ያለበቂ መረጃ ሰጥቷል በሚል ክስ ቀርቦበታል። በካፒቴን የሽዋስ ፋንታውን የሚመራው የኢትዮጵያ አየር መንገድ ግሩፕ መሰረታዊ የሰራተኛ ማህበር ለቂርቆስ ምድብ ሁለተኛ ፍትሐ ብሔር ችሎት ባስገባው ክስ ወረቀት መሰረት የሰራተኛና ማህበራዊ ጉዳይ ሚኒስትር አቶ ተሊላ ደረሳ የሚመሩት ለቀዳማዊ የአየር መንገድ መሰረታዊ ሰራተኛ ማህበር የ50+1 ወይንም የአየር መንገዱ ከግማሽ በላይ ሰራተኛ በአባልነት እንደያዘ በማድረግ የውቅና ሰርተፍኬት ያለበቂ መረጃ ሰጥቷል። በዚህም የአየር መንገዱ ግሩፕ መሰረታዊ የሰራተኛ ማህበሩን ጎድቶታል በሚል ክስ ቀርቦበታል። ፍርድ ቤቱም ቀዳሚ ሰራተኛ ማህበሩ ተለዋጭ ትዕዛዝ እስኪሰጥ ድረስ ሰራተኛውን ወክሎ ከየትኛውም አካል ጋር እንዳይደራደር አግዷል። ለታህሳስ 15 2013 በጉዳዩ ላይ የክርክር መልስ ለመስማት ቀጠሮ ይዟል። በኢትዮጵያ አየር መንገድ ውስጥ መሰረታዊና ቀዳማዊ የሚባሉ ሁለት የሰራተኛ ማህበር ሲኖሩ በዚህ ጉዳይ ከሳሽ ሆኖ የቀረበው መሰረታዊ ማህበር በአግባቡ ተደራጅቼ እንዳልሰራ በአየር መንገዱ አስተዳደር በደል ይደርስብኛል የሚል አቤቱታ በተደጋጋሚ ጊዜ ማንሳቱ ይታወሳል ሲል ፊደል ፖስት ዘግቧል። በኢትዮጵያ በተለያዩ አካባቢዎች ህዝብ የሚያነሳቸው የማንነት ጥያቄዎች ተገቢነት ያላቸው ፍትሃዊ የህዝብ ጥያቄዎች መሆናቸውን እንደሚያምን የብልጽግና ፓርቲ ማዕከላዊ ኮሚቴ አስታወቀ። የማንነት ጥያቄዎቹ ነባራዊ ሁኔታን መሰረት በማድረግ የህዝብን ወንድማማችነትና አብሮነት እንዲሁም የህዝብን ነጻ ፍላጎት ከግምት ባስገባ መልኩ ህጋዊ አሰራርን ተከትሎ ምላሽ እንዲሰጣቸው አቅጣጫ ማስቀመጡን ኮሚቴው ይፋ አድርጓል። ባለፉት 2 ዓመታት ተኩል በአገሪቱ የታየው ለውጥ ብዙ ፈተናዎችን ተጋፍጦ ኢትዮጵያን ከብተና አደጋ ማዳኑንም ፓርቲው ገልጿል። ኢትዮጵያን ለመበታተን በከፍተኛ ሁኔታ ተዘጋጅቶ የነበረውን የህወሓት ቡድን በማስወገድ ረገድ የሀገር መከላከያ ሰራዊት፣ የአማራና አፋር ክልሎች ልዩ ኃይሎችና ሚሊሻዎች እንዲሁም ሌሎች አካላት ላደረጉት አስተዋጽኦ ፓርቲው ምስጋና አቅርቧል። ወንጀለኞችን አድኖ ለፍርድ ለማቅረብ ከሚደረገው ጥረት ጎን ለጎን በህግ ማስከበር እርምጃው የተፈናቀሉ ዜጎች ወደ ቀያቸው ተመልሰው እንዲቋቋሙና የፈረሱ መሰረተ ልማቶች በፍጥነት ተጠግነው ለአገልግሎት እንዲውሉ ለማድረግ የተጀመረው ስራ እንዲቀጥል ፓርቲው አቅጣጫ አስቀምጧል። በትግራይ ክልል የህዝብ አገልግሎቶችን ለማስጀመር የዕለት ደራሽ ሰብአዊ አገልግሎቶችን በፍጥነት ለማድረስና ህብረተሰቡ ወደ መደበኛ የዕለት ተዕለት ህይወቱ እንዲመለስ በሚደረገው ርብርብ ውስጥ የፓርቲው አመራሮች፣ አባላት፣ ደጋፊዎችና መላው የኢትዮጵያ ህዝቦች የቻሉትን አስተዋጽኦ ሁሉ እንዲያደርጉ ጥሪ አቅርቧል። በተለያዩ አካባቢዎች በንጹሐን ዜጎች ላይ የሚፈጸሙ ማንነትን መሰረት ያደረጉ ጥቃቶች በአፋጣኝ እንዲቆሙ ተገቢው እርምጃ ሁሉ እንዲወሰድ ኮሚቴው ከስምምነት ላይ መድረሱን ገልጿል። ይህንን ተግባር የሚፈጽሙ የጥፋት ኃይሎችን በቁጥጥር ስር ለመዋልና እርምጃ ለመውሰድ በሚደረገው ጥረት በየደረጃው የሚገኙ የብልጽግና አመራሮች በከፍተኛ ጽናትና ቁርጠኝነት እንዲሰሩም አሳስቧል። ችግሮችን ለመፍታት የብልጽግና አመራሮችና አባላት ከሚለያዩ ጥቃቅን ጉዳዮች ወጥተው ከፍ ያለ ሀገራዊ እይታ በመያዝ ኢትዮጵያንና የሁሉንም ዜጎች ሁለንተና የብልጽግናውን በሚያደርግ መልኩ እንዲደጋገፉ፣ እንዲረዳዱ፣ በአብሮነትና በትብብር መንፈስ እንዲሰሩም ጠይቋል። ኮሚቴው በ2013 ዓ.ም የሚካሄደው ምርጫ ኢትዮጵያ ወደ እውነተኛ የዴሞክራሲ ስርዓት ለምታደርገው ሽግግር ያለው ትርጉም እጅግ ከፍተኛ መሆኑን እንደሚያምንና ምርጫው ሰላማዊ፣ ዲሞክራሲያዊ፣ ነጻና በሂደቱም ሆነ በውጤቱ በህዝቡ ዘንድ ተቀባይነት ያለው ሆኖ እንዲጠናቀቅ እንደሚሰራ ማሳውቋል። የጁንታው ቡድን የ3000 ዘመን ታሪክ ያላትን ታላቋን ኢትዮጵያ በመቶ ዓመት ታሪክ ብቻ በመገደብ ታሪኳን ሲያጠለሽ ቆይቷል ሲሉ ሜጀር ጀነራል ሹማ አብደታ ገለጹ። አዲሱ ትውልድም ሲወርድ ሲዋረድ የመጣውን የአያት ቅድመ አያቶቹን ወርቃማ የኢትዮጵያ የሉበት ገርባይነት ገድሎችን እንዳያውቅ ለማድረግ ተብሰክስኳል ብለዋል። በተለይ ተራራውን ያንቀጠቀጠ ትውልድ እያለ ያልዋለበትን ሜዳ ትርክት ልቦወለድ ለትውልድ ሲሰብክ ኖሯል ብለዋል። እንኳንስ ኢትዮጵያዊ ኢትዮጵያ ያልሆነ ዜጋ ለማወቅ የሚጓጓውን ተዝቆ የማያልቀውን የሀገራችንን ታሪክ ትውልድ እንዳያውቀው በማድረግ የኢትዮጵያዊነት ስሜትን ለመግደል ያደረገው ከንቱ ጥረት ባይሳካለትም ጁንታው ብዙ ዋጥቷል ብለዋል። ከዚህም ባሻገር የሀገርን ሀብት ዘርፏል
አድርጓል። በዜጎች ላይ ኢሰባይ ተግባር ፈጽሟል። ቢርን ከቢር አይማኖትን ከአይማኖት በማጋጨት በቀጣም ሆነ በተዘዋሪ አገራችን እንዳትረጋጋ በማድረግ ብዙ መስራቱን ለአብነት ተክሷል። በሰራዊት ውስጥ እርስ በርስ መተማመን እንዳይኖር ማድረግ ብቻ ሳይሆን ጓደኛውን በተኛበት እንዲገድል እስከ ማድረግ ድረስ የደረሰ አሳፋሪ ተግባር መፈጸሙንም ሜጀር ጀነራሉ ተናግረዋል። ሰላማዊና ወዳጅ መስሎ ራት ለመጋበዝ ጠርቶ እጅ ላይ ካቲና በማስገባት የሰራዊቱን አባላት በግፍ ማሰቃየቱንና መረሸኑንም በቁጭት ያውሳሉ። የጁንታው ስውር የባርነት ቀንበር ያማረራቸው የአገራችን ህዝቦች በተባበረ ክንዳቸው ከስልጣን አሽቀንጥረው ቢጥሉትም በህዝቦች ስም እየማለና እየተገዘተ ህዝባችንን አሰቃይቷል ብለዋል። ይህ የምድራችን እርጉም ቡድን መቀሌ ውስጥ በትግራዋይ ጉያ ውስጥ ተሸሽጎ ሌላ በዘር የተለወሰ የባርነት ቀንበርን በትግራይ ህዝብ ላይ በመጫን በሰይጣናዊ ስውር እጁ የሀገሪቱን ህዝቦች ደም መምጠጡንም አላቆመም ሲሉም ነው የሚገልጹት። መንግስት ሁኔታዎቹን ሁሉ እያወቀ የአንድም ዜጋ ህይወት ያለ አግባብ እንዳይጠፋና ለሀገር ሰላም ካለው ቀና አመለካከት በመነሳት ሁሉንም ነገር በሰላም ለመፍታት ጥረት ሲያደርግ ቆይቷልም ይላሉ። ሆኖም ገና ከበረሃ ጀምሮ እጁ በህዝብ ልጆች ደም የጨቀየው ይህ አረመኔ ቡድን ከአረመናዊ ድርጊቱ ሊታቀብ አልቻለም ነው ያሉትም። በተለይ በስውር መንገድ አገራችንን በማዳክም እጅና እግሯን አስሮ ለታሪካዊ ጠላቶቿ አሳልፎ ለመስጠትና አገራችንን ለመበታተን በቀቢጸ ተስፋ መታተሩን እንደቀጠለበት አዛዡ አመልክተዋል። ይሄ ጁንታ ጥገኛ ቡድን በሰሜን የነበረውን ሰራዊት በተለየ መንገድ ሲተናኩል ቆይቶ ጥቅምት 24 ቀን 2013 ዓ.ም ባልታሰበ ሰዓትና ወቅት ታሪክ ይቅር የማይለውን ፍጹም ከሰውኛ አስተሳሰብና ተግባር ውጭ የሆነ ጥቃት መፈጸሙንም ገልጸዋል። ለዚህ እኩይ ተግባሩም በተለይ ሰራዊቱን ለመጨፍጨፍ በውስጣችን የመሸጉትን የጅብ ግልገሎች መጠቀሙንም አስታውቀዋል። በዚህም ጥፋት ያረከው ይህ ስግብግብ ጁንታ ያልታጠቁትን ንጹሐን ዜጎቻችንን በዘር በመለየት በጭካኔ መጨፍጨፉ የቡድኑን ኢሰብአዊ ድርጊት ትንሹ ማሳያ እንደሆነ ሜጀር ጀነራል ሹማ አብደታ ተናግረዋል። ይህ ድርጊት ታዲያ ሰራዊታችንን ብቻ ሲሆን ወትሮም መጠቃትን የማይወደውን መላውን የሀገራችን ህዝብን አስቆጥቷል ነው ያሉትም። በጥቂቱ የተቆጣው አጠቃላይ የሀገራችን ሰራዊት ከውስጡ ፈንቅሎ በመውጣት እሳት እየተፋ በሚንቀለቀል ሀገራዊ ፍቅር ጠላቱን መቆሚያ መቀመጫ በማሳጣት አነደደው ብለዋል። በባዶ ጉራ የተሞላው የመቀሌው ጁንታ ግፍ በሰራበት ሰራዊታችን ክንድ ተደቁሷል ሲሉም በል ይተርካሉ። በዚህ ግዳጅ ውስጥ ደግሞ የልዩ ዘመቻው ኃይልና የሪፐብሊካን ጋርድ አባላት ገድል የላቀና ወደር እንዳልነበረው በመግለጽ እንደሳቸው ገለጻ በክፍሉ ሰራዊት አባላት የተፈጸመው ገድል በእውነት ዓለም ከሚፈጸመው በእጅጉ የላቀ ነው ብለዋል። በመሆኑም ስለ ገድሉ ለመተረክ የእውነታ ታሪክ ተራኪነት ሙያን ይጠይቃል ብለዋል። ይህንን ድንቅ ኢትዮጵያዊ ታሪክ ልቅም አድርጎ ለመሰነድ እንደ ገድል ከፍ ያለ እውቀት እንደሚያስፈልግ አጽንኦት ሰጥተውታል ሜጀር ጀነራል ሹማ አብደታ። ዘገባው የኢዜአ ነው።